የቦሌ ለሚ ኢንዱስትሪ ፓርክ እንደ ሀገር ከተገነቡ ኢንዱስትሪ ፓርኮች አንዱና ቀዳሚው ነው። 353 ሄክታር መሬት ይዞታ ላይ ሲገኝ ፓርኩ በዋናነት በጨርቃ ጨርቅ ላይ አተኩሮ ነው ስራውን የጀመረው። 24 ሼዶችን ሲይዝ 36 ባለሀብቶችም በውስጡ ይገኛሉ። የውጭ ምንዛሪ ላይ የሚያተኩሩ እንደዚሁም ኢምፖርት ሰብስቲሹን ላይ ደግሞ ያተኩሩ ባለሀብቶች ይንቀሳቀሳሉ። ከምርት ይዘታቸው ጋር በተያያዘ ከአልባሳት ጋር በተያያዘ በተለይ የተለያዩ የልብስ ምርቶችን ከዚህ ይመረታል። እንደዚሁም የቆዳ ጓንትን እንደዚሁም የብቅር ፋብሪካም አለን። ሶ ከዛ ጋር የተያያዘ የሚኖሩ ሲሆን በቀጣይ ደግሞ እየገቡ ከሚገኙት መካከል የቆርኪ ወይም ከሜታል ጋር በተያያዘ ሜታልን ሊተካ የሚችሉ ምርቶችን የሚያመርቱ የመኪና መገጣጠሚያዎችን እና እንደዚሁም ደግሞ ሌሎች የምግብ ምርቶችን ሊያመርቱ የሚችሉ ካምፓኒዎች ወደ ምርት ስራ ለመሄድ በእንቅስቃሴ ላይ የሚገኙበት ፓርክ ነው ማለት ነው። የውጭ ምንዛሬ ከማስገኘት ጋር ተያይዞ እንግዲህ ባለፉት 12 ወራቶችን ብንመለከት ኦልሞስት ወደ 47.2 ሚሊዮን ዩኤስዲ የሚጠጋ የውጭ ምንዛሬ እንዲገኝ ተደርጓል። በዚህ ፓርክ ውስጥ ቦሌ ለሚ ኢንዱስትሪ ፓርክን በምሳሌነት አነሳን እንጂ እንደ ሀገር ባሉ 13 ኢንዱስትሪ ፓርኮች ውስጥ 157 ባለሀብቶች ይገኛሉ። 67ቱ የውጭ ባለሀብቶች ሲሆኑ 90ው የሀገር ውስጥ ባለሀብቶች ናቸው። በዚህም በ2016 120 ሚሊዮን ዶላር የውጭ ምንዛሬ ተገኝቷል ያሉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚ ናቸው። የዘንድሮ 2016 አፈጻጸማችን ላይ ምንድን ነው ያለው? 137 ሚሊዮን ዶላር አካባቢ ነው ያቀድነው፣ 120 ሚሊዮን ዶላር፣ ያ ማለት ወደ 91% አካባቢ አፈጻጸም አግኝተናል ማለት ነው። ከኤክስፖርት አንጻር እንደ ሀገር የነበሩና በዓለም አቀፍ ደረጃ የነበሩ አለመረጋጋቶች ፓርኮቹ ላይ ተግዳሮት እንደፈጠረም አንስተዋል። የዓለም ሁኔታ ከምን ጋር እናስተሳስራለን? የራሽያና ዩክሬን ጦርነት፣ የጋዛና እስራኤል ጦርነት ከዚህ ጋር ተያይዞ የፈጠረው የቀይ ባህር አካባቢ ያለው የመርከቦች ማለፍና ያንን ቦታ በአግባቡ መጠቀም አለመቻል፣ የሮ ማቴሪያል ወይስ ደግሞ ጥሬ እቃ ለማስመጣትም ወደ ውጭ ሀገር ለመላክም ረጅም መንገድ በዚህ በኬፕታውን በሳውዝ አፍሪካ ዞሮ የሚያመጡበት ሁኔታ ኮስታቸውን በጣም ስለምጨመረ በእነዚህ አራት ምክንያቶች የኤክስፖርታችንና እንትን ሊቀንስ የቻለበት ሁኔታ ነው ያለው። የግብዓት እጥረት ሌላኛው የተጠቀሰ ጉዳይ ሲሆን በተለይ ኢንዱስትሪ ፓርኮች ውስጥ የሚፈለጉ ግብዓቶችን በጥራትና በተመጣጣኝ ዋጋ በሀገር ውስጥ ማግኘት አለመቻሉም ሌላኛው የተነሳ ጉዳይ ነው። ከጥጥ እንጀምር። ለምሳሌ በሀገራችን ያው መልከ ምድሯም ለጥጥ አመቺ የሆነ ነው። ብዙ የጥጥ የሚሆን እርሻ እንትን አለን። ነገር ግን ጥጥ እስካሁን ከውጭ ኤክስፖርት ኢምፖርት እያደረግን ነው ያለ ነው፣ ኢንዱስትሪ ፓርኮች ውስጥ ለሚሰሩት ካምፓኒዎች ማለት ነው። ይሄ በምን ምክንያት ነው የሆነ? አንደኛው ኳሊቲ ነው፣ የጨርቁ እንትን ኳሊቲ የለውም። ሁለተኛ ደግሞ ጥጡ በሚፈለገው እና በሚፈለግበት ጊዜ እና በሚፈለገው አማውንት ወይስ ደግሞ ብዛት ማቅረብ አይችሉም የሀገር ውስጥ አቅራቢዎች ማለት ነው። በተጠየቁ ጥያቄዎች ምክንያት የሀገር ውስጥ ባለሀብቶች ፓርኮች ውስጥ ማስገባት አስፈላጊ በመሆኑ እንዲገቡ መደረጉን ያነሱት ምክትል ስራ አስፈጻሚ ናቸው። የተለየ ማበረታቻ ተደርጎላቸዋልም ተብሏል። በዚህም የተሻለ የውጭ ምንዛሬን በቀጣይ ዓመት ይገኛል ተብሎ መታቀዱ ተነግሯል። ሊዝ ወይ ደግሞ የክፍያችን እንትን አማውንት የቀነስንበት ሁኔታ፣ ሁለተኛ ደግሞ ያ ሊዝ ክፍያ የመክፈያ ጊዜን የጨመርንላቸው ግሬስ ፕሬድን የሚባለው ማለት ነው። ግሬስ ፕሬድ የጨመርንላቸው ከአንድ ዓመት ወደ አንድ ዓመት ከስድስት ወር ያደረግንበት እና ክፍያውን ደግሞ ቅድመ ክፍያ የሚባለው በተለይ በለማ መሬት በኩል ከ20% ወደ 5% አምጥተን እንደዚህ አይነት እና ሌሎች መሰል ሪፎርሞችን በመስራት ሀገር ውስጥ እንዲያመርቱ የሀገር ውስጥ አምራቾችም የሀገር ውስጥ ባለሀብቶችም ኢንዱስትሪ ፓርኮች ውስጥ ገብቶ ስራቸውን እንዲሰሩ በዛ ኳሊቲ ደግሞ ለዓለም አቀፍ ገበያም እንዲያቀርቡ በተደረገው ሪፎርም ምክንያት ይሄ ቁጥር አሁን 90ና 67 ሊሆን ችሏል ማለት ነው። አሁን ከረንትሊ የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ይበልጣሉ ማለት ነው። እንደ ሀገር የተገኘው አንጻራዊ ሰላምና ዓለም አቀፍ መረጋጋት ተዳምሮ በ2017 የተሻለ የውጭ ምንዛሬ ይገኛል ተብሎ መታቀዱንም ጠቅሷል። ወደ 200 ሚሊዮን ዶላር አካባቢ ኤክስፖርት እናደርጋለን ብለን በዚህ በ2017 ይዘናል። አጠቃላይ በዚህ አሁን ብዙ ነገሮቹን መሻሻላዎች እየታዩበት ስለሆነ አገዋም እንደሚመለስ ተስፋ በማድረግ ማለት ነው። አንዱ ታሳቢ የተደረገውም አገዋም የሀገሪቷ የፖለቲካል ሁኔታውም እየተሻሻለ ስለመጣ
ያ ደህንነት ሁኔታ ሰላምና ጸጥታ ሁኔታ እየተሻሻለ ስለመጣ በ2017 ጥሩ አጋጣሚና ጥሩ ምቹ ሁኔታዎች ናቸው ብለን ስለምናሰባቸው በዚህ ያቀርናቸው የ2017 እቅዶቻችን በተሻለ አቅም እንፈጽማለን ብለን ተስፋ እናደርጋለን።